أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
Tangkas. Naman nacu, bazi lari tu memfana kacu. Kalau gua sana gas tak, mina uti barat tengah terkenal. Nanti kabar wanik mau malik tizam betanal. Nana kabili amunus kena grozi kuayu. بزین لیت زیم انتصار لاش من تفتره زاره لیت نگوسه نگست آمین آوتی وارات تیغ هلمای تو یه تکبر و آنیک ماو لما وعایت فلگو لنت آرچو مکه نان تیلی لانیک ماو نی نگرول አለቃይ ጥሩ ስሜት የማይሰማ ከሆነ እኔው ራሴ ፍቃድ ልጠይቅልህ እችላለሁ ሐኪሙ እንዲመጣ አድርጓል አይ ኩቲባርስ ከዛሬ ካለቃው ፍቃድ ጠይቆ ያቀም ይህ በሽታ ትዛዛትን ከመፈጸም በጨራሻ ያግደኝ እስቲ ንገረኝ ነገሩ ምንድነው አላውቅም ነገሩ አሳሳቢ ሳይሆን አይቀርም ከሞቀ እንቅልፋችን በዚህ ውድቅ ትቀሰቅሱናል አሚናውቲ ህልሙን ከነጋ በኋላ ማስፈታት አይችልም ነበር በቃ ለህልም ፈቾቹ ንገሯቸውና ወደ ቤተ መንግስቱ በቀጥታ ይዟቸዋቸው ነው በሉ ፍጠኑ ታዛዥ ነኝ ተከበርኩ አለቃይ አላህ ቋዛሽ ኩቲባርና የተከበሩ አሊክማሁ ለመግባት ፍቃድ ይጠይቃሉ። ላሚናውቲ ባራተኛ ክብርና አልቅና ይሁን ያ ማለክት ሰላም ይስፈንባችሁ በፍጥነት ወደ አንተ እንደመጣ ታዝዤ ነበር አለቃይ ምን ተከሰተ እርሱን የማይጎዳት እንደሚሆን እምነታችን ነው አስገራሚ ህልም አይቼ ነው አስደንጋጭ ይመስላል መጥፎ ባይሆን ግን ምኞቴ ነው አንዳንዴም ትርጉም የለሽ ቅዠት ሊታይ ይችላል የንጉስ ህልም ጥሩ ነገርና በጎ ተስፋ ይሆናል ህልም ፈቻች እንዲመጡ ልከያለው አሁን መድረሻቸው ምንም ይሁን ምን በጣም አስደንግጦኝ ቤላሩስ በህልም ፍቺ መሰረት ከሶስት ቀን በኋላ ወደ ነበርክበት ተመለሳለህ የንጉስ አሚናውቲ ባሳላፊ እንደነበርከውም ትቀጥላለህ ቤላሩስ አቤት ንጉስ ሆይ ወይን ጠጅ የምትቀዳልኝ አንተ አልነበርክም
አው ንጉሶይ አው አቡ ፒስ ደግሞ ከሶስት ቀናት በኋላ ለሰራው ስራ ዳውን ተከፍላል። እናም ተሰቅለህ ጭንቅላትህን አሞራዎች ይበሉታል። ዩዘርሲፍ ምንድነው ይሄናል? ዩዘርሲፍን ያስረሳኝ 7 አመታት አለፉ። የተከበርሽው መቤቴ የንጉሳችን ህልም እንዴት እንደሚፈታ መንገዱ እናያቃለሁ። ከፈቀድሽልኝ ህልም ፈቾቹ መጥቷል። ያንተ ትርጉም አያስፈልገንም። ረጅም እድሜ ለተከበርከው ሚናውቲ ባራተኛ ይሁን። እነኚህ ሰዎች በመድራችን ያሉ ታላላቅ ምፈቾች ናቸው። ታላቁ ንጉሳችን ያየውን ህልም ለቤተ አሙን ሊቃውንት እንዲነግራቸውና እነርሱም እንዲፈቱለት በክብር ጠይቃለሁ። ከናይል ወንዝ ውስጥ 7 የሰቡ ላሞች ሲወጡ አየኋቸው። ከዚያም ወንዙ መድረቅ ጀመረ። ከደረቀ ወንዝ ውስጥ 7 ከሲታ ላሞች መውጣት ጀመሩ። እነዚህ ከሲታ ላሞች ደግሞ የሰቡት ላሞች ይበሉ ጀመር። የተከበሩ ንጉሳችን መልካም ፍቃድ ከሆነ ህልም ፈቾቹ ለብቻቸው አንድ ጊዜ ማውራት ይፈልጋሉ። ለሱ ችግር የለም። በደንብ ማስተንተንና ማሰብ ይኖርባችኋል። ህልሙ እውነተኛ እንደሆነ ገምታለሁ። ስለሆነም አንዳችን መፍታት ይኖርብናል። ይህ ህልም በፍጹም ሐሰት አይደለም። ነገር ግን ምንም አይነት ፍቺ እስካሁን አልመጣልኝም። አፋችሁ ለምን ተዘጋ? ለጊዜው ምንም ነገር ሊከሰትልን አልቻለም። ይህ ቅዠት ነው በሏ። እንደኛ አመነት የንጉስ አሚናውቲ ብህል የቅዠት ጥርቅም ይመስልናል። ይህ የሚረብሽ ተራ ቅዠት ነው። ቅዠት ደግሞ ሊተረጎም አይችልም። የህልሜን ፍቺ ማግኘት እንደተሳናችሁ ብትናገሩ ነው የሚሻለው። የትኛው ጭንቅላት ነው ይህንን ህልም ቅዠት ነው ብሎ የሚቀበለው? የተከበርከው ንጉሳችን፣ እነኚህ ፈቾች አስተዋይ በሳልና አዋቂዎች ናቸው። የሚሉትን ነገር በፍጹም አልተጠራጠረም። የነገሩህ ነገር እውነት ስለመሆኑ ምንም ጥርጥር የለኝም። እንድትነግሩኝ የፈለኩት የህልሜን ፍቺ ነው። እውነታውን ልትነግሩኝ ይገባል። ልትረጋጋ ይገባሃል ንጉስ ወይ። መበሳጨቱ ለጤናህ ደግ አይደለም። የተከበርከው ንጉሳችን፣ ለፈቾቹ ጊዜ እንድሰጣቸው ጠይቀሃለሁ። ህልሜ እውነት እንደሆነ አልጠራጠርም። ነገር ግን እነዚህ ሰዎች ህልሜን መፍታት አልተቻላቸው። የእቴጌን ፍላጎት ለማሟላት ስል ጊዜ ሰጥቻቸዋለሁ። ህልሜ በቅርብ ጊዜ እንዲተረጎም እፈልጋለሁ።
የሆነ ነገር ብትል ኖሮ ነፃ ባወጣህ ነበር። ዩዘርቲ ፍልሙን እንደሚፈታ በነግራቸው ጥሩ አይደል? አይ እነዚህ ሁሉ ዩዘርቲ ፈዳጆች አይደሉም። አይሁን እመቤት ኒፈርቲቲ ያልፈቀደችልኝም እንጂ ብትፈቅድልኝ ኖሮ ነግረው ነበር። ህልሙን አንተው ራስህ ትፈታዋለህ ብላስባ ነው። ይሄን ደግሞ እንድትመን ባይሆን ለሌሎቹ ለምን አትናገርም ነበር? ለማን ነው የምናገረው? እስር ቤት ለወረወረው ኩቲባር ነው ወይስ ደሙ መጠጣት ለሚፈልገው አኒክማው? በየትኛውም መንገድ ይሁን ዩዘርሲፍ ንጉሱን እንዲያገኘው የተቻለህን አድርግ። ጥርጥር አይግባሽ አደርጋለሁ። ከሰባት አመት በፊት ነው ይሄንን ማድረግ የነበረብኝ። ዩዘርሲፍን በቀድሞ ንጉስ ዘመን ማስተዋወስ ይኖርብኝ ነበር። ሰባት የጥፋት አመታት ለምን እንደዘነጋሁት አላቅም። ወደ አንዱ አምላክ ጥሪ ያቀረበልኝ ህልሜንም በመልካም ሁኔታ ፈታልኝ። ያ ሁሉ ህዝነት፣ ያ ሁሉ ፍቅር፣ ያ ሁሉ ርህራሄ ይህንን ሁሉ አርጉልኝ እንዴት ይንቀላሉን ስራ ረሳሁት? እንዴት ነብዬን ዘነጋው? አየኔ ነገር ዋጥፋቴ እንዴትስ በድጋሚ ፊቱን አየዋለሁ? ይህን መርሳት ታላቅ ጥፋት ነው ቢላሩስ። እንዴት የባለ ውለታህን የዩዘርሲፍን ጉዳይ ትረሳለህ? ያ እርጉም ሰይጣን እንደረሳ ምክንያት ሳይሆን አይቀርም። ምን ማድረግ እንዳለብኝ ደግሞ አውቃለሁ። አዎ አደርገዋለሁ።